ጤና ይስጥልን ተመልካቾቻችን፣ የሳምንቱን የኢትዮ አውቶሞቲቭ መረጃዎችን ነው። በአዲስ አበባ የሚገኙ አንዳንድ ጎሚስታዎች የመኪና ጎማ አየር ለማስሞላት ወይም ለማስፈተሽ በሚመጡ ተሽከርካሪዎች ላይ ህገወጥ የሆነ ድርጊት እየፈጸሙ መሆኑን የኢትዮ አውቶሞቲቭ ተመልካቾች ገለጹ። ከወሎ ሰፈር ኡራኤል በሚወስደው አዲሱ መንገድ እንዲሁም ከባምቢስ ወደ ኦሎምፒያ መሄጃ መንገድ ላይ የሚገኙ ጎሚስታዎች አየር ለማስሞላት ወይም ለማስፈተሽ የሚመጡ ተሽከርካሪዎችን ጎማዎቻቸውን ስለት ባላቸው መሳሪያዎች ደጋግመው በመውጋት የተሽከርካሪው ጎማ ጥገና እንደሚያስፈልገው በመናገር ለአንድ ቀዳዳ መድፈኛ ከ300 ብር እስከ 500 ብር በመጠየቅና ጎማውን ከጥቅም ውጪ በማድረግ በግልጽ የውንብድና ድርጊት እየተፈጸመባቸው እንደሆነ የኢትዮ አውቶሞቲቭ ተመልካቾች አስተውለዋል። ሽፈራው ፈይታ እባላለሁ። በተለይ ጎሚስታ ብለው በየቦታው የከፈቱ ሰዎች እውነተኛ የጎሚስታ ስራ የሚሰሩ ሰዎች ሳይሆኑ የወንጀል ስራ የሚሰሩ ሰዎች ናቸው። ጎሚስታ ጎማ ቼክ ለማድረግ አየሩን ሲሄድ እኔ አላየኋቸውም። በሰላም ቼክ ያደርጋሉ ብዬ ነው የተውኳቸው። ነገር ግን ለካ ቼክ ለማድረግ በአየር መሙያው በኩል ይጠቀሙና በግራ እጃቸው በኩል በምስማር ይወጉታል እና ምን ይላሉ፣ ይኸው በዚህ በኩል እኮ ውሃ ያፈሳል ቼክ ላደርግላችሁ ይሉና የሆነ ስፖንጅ እና ውሃ ይዘው መጥተው ይዳስሱታል ያንን የወጉትን ቦታ። ከዛ ውሃ ይወጣል። ውሃ ሲወጣ አይ ይሄ ጎማ ተበላሽቷል፣ ስለዚህ እንለጥፍሎት አውጥተን ይላሉ። እና ሁለት አይነት አማራጭ ያሳያሉ። አንዱ 500 ብር ነው፣ አንዱ 300 ብር ነው። የቱን እናድርግ ሎት ይላሉ። ሁለት ሶስት ቦታ ግን ስለወጉት ለአንዱ 500 ብር ከጠየቁ ሶስት ቦታ ከወጉት ወደ 1500 ብር ትከፍላለ ማለት ነው። እሺ፣ ጃፈረ እባላለሁ። ስራችን በትክክል ነው የምንሰራው። ያው ሌሎቹ ስማችን ለማጥፋት የሚሰሩ ስራ ነው እንጂ እኛ በትክክል ነው የምንሰራው። በቲክቶክ ምናምን እንሰማለን፣ እናውቀዋለን። ምንድን ነው የሚያረጉ? ይበሰዋል ምናምን ላል የኢትዮ አውቶሞቲቭ ተመልካቾችም ከዚህ አይነት የማጭበርበር ድርጊት ራሳቸውን እንዲጠብቁ ጎማቸውን ሲያስጠግኑም ራሳቸው ከተሽከርካሪዎቻቸው ወርደው ቅኝት እንዲያደርጉና የሚመለከተው አካል ትኩረት እንዲያደርግበት ማሳሰብ እንወዳለን። ፖርሽ የመኪና አምራች ኩባንያ ከውሃና ከካርቦን ዳይኦክሳይድ የሚሰራ ነዳጅ ለማምረት የሚያስችለውን ፋብሪካ በቺሊ ከፈተ። ፖርሽ ኩባንያ ለረጅም ዓመታት ነዳጅን ከውሃና ከካርቦን ዳይኦክሳይድ የማምረት ሂደት ላይ ምርምር ሲያደርግ ከቆየ በኋላ በቺሊ አዲሱን ፋብሪካውን ሊከፍት ችሏል። ፋብሪካው በሙሉ አቅሙ ወደ ምርት ሲገባ በየዓመቱ 145 ሚሊዮን ጋሎን ከካርቦን ነፃ የሆነ ነዳጅ ለገበያ ማቅረብ ይቻላል ተብሏል። ኩባንያውም ይህንን ከካርቦን ነፃ የሆነና የከባቢ አየር ብክለትን የሚያስቀር ነዳጅ ኢፊውል ሲል ሰይሞታል። መረጃው ከካሬን ድራይቨር ድረገጽ የተገኘ ነው። ክብራን ተመልካቾቻችን፣ የሳምንቱ የኢትዮ አውቶሞቲቭ መረጃዎች እነዚህ ነበሩ። ከቀሪ የኢትዮ አውቶሞቲቭ ዝግጅቶች ጋር መልካም ቆይታ።